አሚባራ ከ30 ዓመታት በላይ በተለያዩ ኢንቨስትመንት መስኮች ያውቁናል። አሁን ደግሞ በአሚባራ ፕሮፐርቲስ ለከተማችን አዲስ አበባ ሌላ ውበት ይሆናል ተብሎ የሚታመነውን የመኖሪያ መንደር ከፍተኛ መዋለ ንዋይን በማፍሰስ ወዳጅነት ፓርክ ፊት ለፊት ወይም ሼራተን ሆቴል አጠገብ 35751 ካሬ ላይ ያረፈ ዘመናዊ የመኖሪያ መንደር እየገነባ ይገኛል። አካባቢው ላይ ያለው ውብ እይታ መንፈስን የሚያድስ ነፋሻማ ንጹህ አየር ያለው ነው። የዘመነ ኑሮን በአባባል ሳይሆን በተግባር የሚኖርበት የሚያጣጥሙበት ለመኖሪያ ምቹ ለኢንቨስትመንት ተመራጭ ከዲዛይን ጀምሮ እስከ ኮንስትራክሽን ሂደት ከተለያዩ የዓለም ሀገራት የተውጣጡ ባለሙያዎች ተካፍለውበታል። ኮምፓውንዱ ወይም ቅጥሩ የራሱ የሄሊኮፕተር ማረፊያ አለው። በሀገራችን የመጀመሪያ የሆነው የበረዶ መንሸራተቻ አይስ ስኬቲንግ አለው። በተጨማሪም ሁለት የመዋኛ ገንዳ፣ የባስኬት፣ የቴኒስ፣ የእግር ኳስ መጫወቻ፣ የልጆች መጫወቻ፣ የንግድ ማዕከል፣ ፍራንቻይዝ የሆነ የሆቴል አፓርትመንትም አለው። እነዚህን ውብ አፓርትመንቶች ከ10 በመቶ ቅድሚያ ክፍያ ጀምሮ እየሸጥን ሲሆን እስከ 15 በመቶ ድረስም ለተወሰነ ጊዜ ዲስካውንት አዘጋጅተናል። የቀሩን ቤቶች ውሱን ስለሆኑ ፈጥነው ይደውሉ። አሚባራ ፕሮፐርቲስ በልዩነት የተገነባ አዲስና ወቅታዊ ባንክ በመስራት ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልሞ ነው እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀሚያንና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200,000 ብር ጀምሮ ነው። የአክሲዮኑ 25 በመቶ በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904151411 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር በምስረታ ላይ። የቤተ ይስሐቅ ተመልካቾቻችን ጊዜያችሁን ሰጥታችሁ ወዳችሁና ፈቅዳችሁ በዚህ ሰዓት ፕሮግራማችን ለመከታተል ስለወደዳችሁ ከልብ እናመሰግናለን። አሁን ከዓለምነህ ምን እንስማ የሚለው ፕሮግራማችን ነው የሚቀጥለው። ውድ ተመልካቾቻችን የባለፈው የዓለምነህ የብሔራዊ ሎተሪ ታሪክ እንዳላበቃ ታውቃላችሁ። ዛሬ ክፍል ሁለትን ይዘን ቀርበናል። ተከታተሉት። ቅድም ጨረፍ ጨረፍ አድርጌላለሁ። ላሊበላ አፍሮ አይገባ መስቀል ይጠፋል። የጠፋበት ዓመተ ምሕረት ሰዋታውን ግን ቀኑ የካቲት 30 ነው። የካቲት 30 የተወለድኩበት ቀን እና የካቲት 30 ሲሉ እንዴ ለምንድን ነው የተወለድኩበት ቀን አፍሮ አይገባ መስቀል ማለት ወርቅ ነው ሙሉ በሙሉ እና ሁሌ ቤተ መድኃኒዓለም የላሊበላ እንትን ቤተ መድኃኒዓለም ቤተክርስቲያን አምዱ ላይ ነው አሉ የሚቀመጥ ከዛ ነው እዛ ላይ ነው የሚቀመጠው የሚባለው እና ከሰማያ ሰማያት ወረደ ተብሎ የሚታመን እና የካቲት 30 ብዬ ይህ ነገር ቼክ ማድረግ አለ ብዬ ተነስቼ ላሊበላ ይህንኑ ቼክ ለማድረግ ይህንኑ ላሊበላ ሄጄ ኢንተርቪው ያልቃል እና የተጠረጠሩት ቄሰ ገበዙ ናቸው። እሱን ይዘው የሚያሳልሙ አሉ አይደለም፣ ሙዳየ መጽዋትም አለ እና በእሱ የተነሳ እንደው በእሳቸው ላይ ብዙ ሀሜት ነበር የሰማሁት። እንዲሁ አሊበርጎ ሁሉ ምናምን እንዳሰሩ ምናምን ነገር ነው የነበረው። ግን እሳቸው ነው አልተገኙም። መጨረሻ ላይ እሳቸው አይደሉም። ሲምፕሊ አንድ ሌባ ነው የሰሩት። አንድ ሌባ ስርቆት ለአንድ ፈረንጅ ይሸጡታል። በኋላ ላይ ሀገር ሲታበስ ያ ሌባው የሰረቀው ቀርቦ ምንም ካላደረጋችሁ ልናገራሉ። እኔ ወስ ሰርቄ ወስጄ ለአንድ ፈረንጅ ይሸጫል የሸጥኩለት ፈረንጅ እንደዚህ ነው አሉ። ፈረንጁ ተገኘ ፊንላንዱን ምናምን እሱም አምጥቼ እሰጣለሁ። አመጣ አፍሮ አይገባ ገባሁ። ያኔ ግን ይህን ለመስራት በሚልበት ጊዜ ብቻ እየሄድኩኝ ኢንተርቪው ያደርጋሉ። መጨረሻ ላይ አንድ መነኩሴ ነው ያነጋገርኩት፣ እዛም አይጠፉ መነኩሴ እና እሳቸውን ሳነጋግራቸው አይናቸው ጠፍቷል። አይ ቲንክ አንድ አይናቸው ይመስለኛል፣ ሁለት አንድ አይናቸው። ከዛ ሳነጋግራቸው እንዴት ነው ማማ አገር ምን ይላል በላሊበላ መጥፋት ስላቸው
አይ ልጄ፣ አሁንማ ድንጋው ቀረኩ። ቅድስናውን እኮ ነው የሰረቁት። ላሊበላ ያለ አፍሮ ይገባ ድንጋይ እኮ ነው ቅድስናውን የሰረቁት። ይገባ ላሊበላ የመስቀሉ ጠባቂ እንጂ ይሄ እንዴት ሆነ? ይሄ ከሱ የመጣ ነው እንጂ ራሱን መከላከል አቅቶታል። ከሱ የመጣ የተፈረደ ነው። የኃጢአታችን የጥፋታችን መጠን ጸጋችን ሲገፈፍ ነው አሉ። እንጂማ አፍሮ አይገባ እኔ አይኔ የጠፋው እነዚህ ኢህአዴጎች ነው ምን በገቡ ጊዜ ነው በ83 እንደዚህ በጨለማ እንዲ ሲሄድ መብራት ቦግ አድርጎ አይኔ ላይ ያበራብኝ። የትልቅባ በቃ ዝም ብዬ ወደ ግራ ሲሄድ ወደኳል ወደ ግራ። ከዛ አርጀንቲና ነው። ከዛ ራስ ወታቱ ሊገለኛ ነው ከአይኔ በበጡ ወደ ሐኪም ቤት ወደዛ በል ራስ ወታቱ 24 ሰዓት በቃ ስል መጨረሻ ላይ እድሜን የፈጀሁት እዚህ ስለጃፍ ስለሆነ እዚሁ ላሊበላ ካህናቱ ተሰባሰቡና በየዓመቱ ሁለት ሰው እየተመረጠ በአፍሮ አይገባ ይታሻላል ፈቀደለትና ማለት ነው። የተለያየ ችግር ያለበት እኔ ተመረጠ በአፍሮ አይገባ እንድታሽ ዘንድሮ ተመርጠሻል ብሎ አሉኛ ነው ማን እኔ? እኔ በአፍሮ አይገባ እግዚአብሔር እንደፍሬ ገባ እምነት ነው እግዚአብሔር እንደፍሬ እኔ በሱ ልታሽ እንዴት ይሁን? ተፈቀዳችሁልኝ? አንዷ ታደርጋችሁ? መስቀሉ ሳይነካኝ እግዚአብሔር ማለት እንዴት ደፍሬ ታሻለው? ዝም ብዬ የንብርክከን ግቢውን ያልኩናላ እንቦሌሌ የዞርኩኝ እንፈቀዱልኝ ብቻ ዋናው ለእኔ ታስቦ ነው። ከዛ በጉልበቴ ተፈቅዶልኝ እንቦሌሌ ያልኩ መፍትሄን ዘርኩና ቀረስኩ አሉ። ከዛ ስራ ሶት እንዴት ዳንኩ ልዬ ዳንኩ ገርገጣ ዳንኩ። አሁን እኚህ ሴት ደፋር ትለኛለት አሉ። እሳቸው ይታሹ በዚህ ትብሎ አልተመረጡም። እግዚአብሔር ደፍር ነው በሱ የምታሻው ነው ያሉት። ዛሬ እንዲህ ብድግ አድርጎት ትገዛለ ብሎ የሚሸጥ ደፋር ተገኘለት አለ። በእውነት ነው የምነግርህ የአፍሮ አይገባ መመለስ ከልክ በላይ እንደ ሁሉም ኢትዮጵያዊ ከልክ በላይ ካስደስታቸው ሰዎች ውስጥ አንዱ ነኝ። በቃ በእውነት ነው የምነግርህ። እና አሁን እኚህን እናት እኚህን መነኩስ ያየ እንደሆነ በአጠቃላይ በምእመናን ዘንድ ቀጥታ ራሱ እግዚአብሔርን ለመጠየቅ እንኳ ለመለመን እንኳ ራሱን እግዚአብሔርን መለመን ይከብዳቸዋሉ። ያቺ ሎተሪ ደረሳትም እግዚአብሔርንም ያለ አምላክ ይሄ ነው ቅርጹም አትለው በአንድ ጊዜ የትም ቦታ የሚገኝ እሷን የእሷን ሳያርቁ እነዚህ አየኝ ብላ ማሰባ በጥብጧታል። እና ይሄ መለስችል ምንድነው እግዚአብሔር አየኝ ብዬ ላይ ነች። ይህን ምናልባት ካህናቶች የበለጠ ሊያስረዱ ይችላል። እኔ አሁን እንግዲህ የዚች ሴትዮ እግዚአብሔር አየኝ በጣም የሚገርም ነው። ዓለምን በአንድ ደቂቃ የሚያይ አምላክ እሷ ላይ ለማሰብም ያስቸግራል በጣም። እኔ ግን በጣም የገረመኝ የዚችኛዋ አይደለም። የዚችኛዋ ታሪክ ለመፍታት መንፈሳዊ አይን ይፈልጋል። አዎ በጣም አስቸጋሪ ነው። እኔ ግን በጣም የገረመኝ መሰለኝ 10,000 ብር የደረሳቸው እናት አንጀት የሚበላ ነገር ነው። እስቲ እንደው አንጀት የሚበላ ነው። የእሳቸው ምንድን ነው ከእግዚአብሔር ጋር የተገናኘ ነው። ሴትዮዋ ተቆር ይላሉ ከሌና ካለ በጣም ይጠቁራል። ሴትዮዋ እሺ ነጭ ልብስ ለብሰው ነው የመጡ እና እድሜያቸው ያኔ 60 ገምቷል። እና መጡ ያው ፕሮሰስ ጨረሱ። እኔ ጋር ይመጣሉ ለቃለ ምልልስ ማለት ነው። እዛ መጥተው ሻይ ቡና እንግዲህ ማድረግ የምችለው ክፍት ለማስደስ እንትኑ ሳይ 10,000 ነው ቱ ምናምን 50,000 እንዲያደርገው የቺ ባለ 10 በንት ነው ባለ 50,000 ከዛ ቡና ምናምን አድርጌ ስላቸው ስንት ነው የደረሰ ይልኛል። ኦልሬዲ እኮ ያውቃል። እዚህ ሄደው ቼክ ሁሉ እኮ ተሰርቶላቸው
እና ማማ 10000 ብር ደርሶታል ስለ እንደ አዲስ ማለት ወቀስኩህ ሰደብኩ አምላኬ አንተ አበላላጭ አንተ ሰውን ትንምትል ገታ እድሜን የሰው ምድጃ ዳር ጨረስከው የሰው አሻሩ አጠገብ ጨረስከው የእግራቸው መረጋገጫ አርከኝ እኔ ፍጥሩ አይደለሁ እኔ ራሴ መቤት መሆንልብኝም ገብቷል ስንቴ ትቆራኛለህ ስንቴ ታርኛለ ረገምኩ አምላኬ እኔ ፈጣሪ ነኝ እንዴ እኔ ይህንን አውቃለሁ እንዴ ገብቷል አንተ ይሄን እንደምታደርግ ነው ያውቃለሁ እኔ እኮ አላውቅም ይቅር በለኝ አምላኬ እያሉ ይንዳከሩታል በእግዚአብሔርና በእሳቸው መካከል በእሳቸውና በእግዚአብሔር ነው እኔ ሳቁጭ ብዬ ከእሳቸው ጋር እየደርኩ መተንፈስ አቃተ መቼ ህይወቴን እንደው የሰው ምድጃ ጋር ደግሞ ትንሽ እንትራቸውን አነጋግራቸዋለሁ እንዴት ነው የሚኖሩት ስላቸው ያው እንትን ተስካር ሲኖር ምን ድግስ ሲኖር ሰዎች ይጠሩኛል ጠላ ጠምቃለሁ ገባ ወጥ እሰራለሁ ምናምን ገብቷል እነሱ ሁሉ ከሳት ጋር የተገናኙ ናቸው ከአሻሩ ከንኩሮ ምናምን ወጡን ሰታቴ ደግሞ በሙያ የሚያከብርህ ሰው ሳይሆን ያለው አሁን 6 ዓመታቸው ላይ ሆነው የሄደው እንኩሮ የሚነኮርበት ቦታ ከሌለ ሊረባቸው ይችላል ይሁን ለጆሮጫንና ሲሉ ከሳቸው ጋር ነበርኩ እኔም ከሳቸው ጋር ሆኜ እግዚአብሔርና አው ይያልኩ ምን ነው እንዲያደርጋቸው ብዬ ነበር ምን ነው እንዲያደርጋቸው ካውዱ ባሳቸው ተደልባ የሰማው ፊቴ በረጅሙ ይወታቸው ኦልሞስት በ60 አመታቸው ሊሆን ይችላል የሰው መድጃ ላይ እንግዲህ ወይ እናታቸው ምን እንደሆኑ ይችላል ነው ደህነት ግወረሳል ይሄ እኮ ነው ሶሳይቲ እንደዚህ ነው። ድንገት ይወረሳል። አንድ ቦታ ላይ ከተሸነፍክ የተሸናፊ ልጅ ነው ይቀጥላል። የአሸናፊ ልጅ አንበሳ ነው ይቀጥላል። አንተ ወደ ላይ ነው የምትሄደው። ከአጀማመሩ የሰው ልጅ ህይወቴ ነው። እናታቸው ምን እንዲሆን ያሳደጓቸው? አላ በጣም ሰማኝ። እኔ ሴትዮ እንደው 60 ዓመት እንደዚህ ያደረጋቸው እንግዲህ እግዚአብሔር አውርሳቸው ለዘው በሳቸው አገራነጽ ፊቴ ይቀራል እንዴ ሁሉ ለቀጥ አለስ በቃ ገለልክት ለካንተ እናስ ማለ ያምናክን ያላቅም አንተ ለካችን ቀን አዘጋጅተን አፍርክቷ ሲትዩሃ ተፈሰሰዩን ይተሰማቸው ደስታ የተሰማቸው ፎይታ የተጎናጸፈት ነፃነት ገብቷል። ይሄ ደግሞ እዚህ ጋር ጥርምት ያደረገኝ ምናት 50000 ብር ቢሆኑ ኢንፋክት በዛን ጊዜ ብዙ ነው። 10000 ብር በጣም ብዙ 10000 ብር ብዙ ነው። 100000 በለው ምንድን ነው ደግሞ አውቀው የለ እኔ ወታደር ነኝ እኮ ጡረታውን አውቀዋለሁ። 100 ብር ለመቀበል ከዚህ መሽዋለኪያ ድረስ ሄደው የሚመጧል። ስለዚህ የመቶ ብር ጡረታ ያላት ሴት እኮ 10000 ብርን በአስር ዓመት የምታገኝ ስለዚህ ማማ ሪሌቲቭሊ ትናግቷል እና ፊቴ እግዚአብሔርን መጀመሪያ ላይ እንደዚህ ያደረጉት መድጃ ላይ ጨረስከው እንደዚህ ያሉትን አነሱት። እኔ መቻወኩኝ አንተ እንዳዘጋጀልኝ ይህም ባቅኖሮ አንተ ላይ ፌራ አነሳ ነበር እኔ እኮ ሰው ነኝ እያሉ ያም ሰው ላይ መስሎ ይችላል በትክክል የሰማሁት ነው ሲሉ እኔ ማውጫ ላይ ምን ብዬ ጻፍኩኝ የማማን ፎቶግራፍ አድርጌ ህይወት አንድ ቀን ናት አባሪ ቁጣ ደዝመተ 60 ዓመት የኖሩት ህይወት ድቂ ሰረዙት በቀሴት ይለው ገባ እና ራሳቸው ከለበሱት ነጭ ልብስ በላይ በእውነት ነው የምነግርህ በዛ ጥቁር የእናት ገጻቸው ላይ ነው የምነግርህ ነጭ ብርሃን ነው የማይባቸው ሌላ ነጭ ነገር ነው የማይባቸው በቃ ድስት ትብለዋል በቃ እኔ በሳቸው ቦታ በሆነ እንዲ 50 ሺህ ቢሆን ደግሞ በእኔ አስተሳሰብ ነው የምልህ የበለጠ
ስለዚህ ውልቅ አርጎ ይጣሉት። ያንን መከራ ያለውን ስልት ዓመት እረሱት፣ ኦን ዘ ስፖት እረሱት። ይገርማል። ቁስሉ ምናምን ጠፋ፣ በቃ ብርሃን ለበሱ እና እግዚአብሔርን ይቅርታ ለመኑት። ስልሳ ዓመት ነው ቀሱት። ገባ። ስለዚህ ምንድን ነው የሚያሳየው? ለ አሉ እንደተገነዘብኩት እና ህይወት ለካስ አንድ ቀናት ህይወት አንድ ቀናት ብዬ ነው የጻፍኩት። እና ይህንን በጣም የሚገርም በጣም የሚገርም ታሪክ። ምክንያቱም አቀረቡ እኮ እያንዳንዷን ስራቸውን፣ ሰው ፊት የቆሙበትን፣ የጋፉትን አሻሮ፣ የጠመቁትን ጠላ፣ አሁን እያንዳንዱን ነገር በእግዚአብሔር ፊት አስቀመጡና ለካ ሊነጋ ያንን ያንን እንትን እያደረጉ ከጀርባቸው የሚሰሙት ስድብ ተቀምሰው የሚባሉ ላይፍ እኮ እሷ እኮ አትችልም ብዙ ነገር አለና፣ ግን ደመሩ ደመሩ ደመሩና በዚህ ቀን ተሽሯል አሉ። ተሽሯል በቃ። አሁን ምናልባት እንደው ምናልባት አድማጭ ሞር ግልጽ እንዲሆንለት ወደ ፋንታ የሚባል ጋዜጠኛው ማለት ጋዜጠኛ ቁመቱ መልኩ እኔ ሁሉ ነገሩ ልመወደው ታናሽ ወንድም ያድርግ የማየው ልጅ ነበር። በጣም ተሰጥኦ ያለው ልጅ ነው። ተሰጥኦ ያለው ልጅ ነው። ግን ሙሉዬ ብስኪት የሚለው ነገር አለ ወይ? ሙሉዬ ውስጡ የታመመ ልጅ ነው። ሙሉዬ አይሌዶንት ነው። እናቱ ልዩ ቦታ ነው ያላት በሙሉዬ ውስጥ። በሙሉዬ ህይወት ውስጥ ያየሁት እናቱ ልዩ ቦታ ነው ያላት እና እናቱን አላውቃትም ሙሉዬ። ግን ሙሉዬ እሷን ተሸክሞ ነው የኖረው እናቱ እና እናቱ ሞታለች የሙሉዬ እንሽ እና የኔም እናት ሞታለች። ከዚህ የእናት ፍቅር ብቻም ታውቀዋለህ። እንደዚህ ካፋ ወጥተህ ነው የምትበላው። ንጹህ ናት እና ስለዚህ አንድ ቀን ሙሉዬን ምን አልኩት? ሙሉዬ እኔ ለዚህ መከፍለውን አልነግርም አልኩት። እና አንድ ግጥም ጻፍልኝ ስለ እናት፣ አንድ ግጥም ጻፍልኝ እሱ ተሰጥቶ ስላለው ማለት ነው። እኔ ለሱ የምከፍለውን አልነግርም አልኩት። በኋላ እንትን ማለት የለብህ ማለት ለሙን ብቻ ገጥሙል። እሺ አለ። ረሳ ነው አንድ ያውልህ አለና ሰጠኝ ለእናት የእናት ግጥም። እንግዲህ ገና ስከፍተው የምጠብቀው ነገር አለ። እናቴ የአበባ አንቺ የሌሊት እንደዚህ አጉርሰሽ ቅፍሽ የሚሞቅ መዳፍሽ እንደዚህ አንቺ ስትኖሪ የሚሰማ እንደዚህ አይነት ነገር ነው የጠበቀው። ያው እግዚአብሔር ምስክር ነው። እና ሙሉዬ የጻፈው ግጥም መጀመሪያ አልገባኝም ብዙ ቤት አመታቱን ብዙ ተረቀ ይሄ ቀቀቀቀ መትቀር ግጥም ምን አይደለም። እና እንዲሸጥ ራቅራቅ አድርጎ ይጻፋል። ከዛ ግጥሙን የልጅ ቆየው እያወጣው ሳነብ ስራ መግባቱ ምክንያት አድርጎ ነው አሁን ዛሬ ያለበትን እገዛልሽ ነበር ባትሞች ይኖረው ለምን ሞትሽ ነው ለምን አልጠበቅሽኝም? አሁን ቁጭት ነው ዞሪ ኖሮ እኮ ዛሬ ኖሮ ብትኖር ይኖረው እገዛልሽ ነበር የስሙኒ ቡና የአስር ሳንቲም ስኳር የስሙኒ ቆሎ እገዛልሽ ነበር። ስራ ስለያዘ እንደዛ ሲል ቴት አልገባኝ እና የራሴን አንዳንድ ሙከራዎች ለማድረግ ሞከርኩ። የሙሉዬን እናት እናቱን ውዱን ማለት ነው ብዙም እንትን አልሄድኩም። ግን ምንድን ነው ሙሉዬ እያለ እናቱ እሱን ያሳደጉበት መንገድ አለ ወይ? በባላቸው ጥሮት ሆነው የሚኖሩት ወይ ደግሞ ሰው ቤት እየሰሩ ሊሆን ይችላል፣ ወይ ደግሞ ቅጠል ተሸክሞ አምጥተው እኔ ፈረንሳይ ነው ዘፈሬ ዳገቱ ላይ ድልድዩ ጋር ስደርስ ቅጠል ይመደባል ተሸክመው መጥተው ይመደባል። ገባ ስሙኒ 15 ሳንቲም ይመደብና ከዛ ያ ይሸጣል። ከዛ አለቀ ይባላል። አሁን ያቺ ሴትዮ ተሸክማ የምጣችሁን ከላይ እንግዲህ 5 ብር 4 ብር ለውጣላት
ምንድን ነው ሙሉ የሚላል? ኦልፊዛል የራሴ እናት ነች መጣች። የኔ እናት የወታደር ሚስት ነው። የመቶ ሀምሳ ነው መቶ ነው ምናምን ደውስ አለ። ከዘቡ ሲኖር ምንድን ነው እናት የምታረገው? አይገጥሙን ስቴት እንዳስለቀሰኝ እኔ በዚህ መገድ አላየሁት። እሱ ልጅነቱ ላይ የስሙኒ ቡና የምናምን ምናምን የሚለው ነገር አእምሮ ውስጥ ቀርቷል። ያ ነው እናቶ እንጦጦታ ቅጠል ሸምጥታ ጭራሮ እዚህ ጋር ይቀዳታል። የእናት ገላ ተቀዶ ማየት ማለት ነው። ያንን አድርጋ ያንን በዝናብ መቷት ያንን በጀርባዋ አዝላ ማለት ነው። ወይ ፕሮባብሊ አንድ እኔ እንደማውቃት እናት ልጇን ደግሞ እዚህ በአንገቷ ላይ ታደርጓል። ቅጠሉ ላይ ማለት ነው። ቅጠሉ አንገቷ ላይ ልጁ አንገቷ ላይ ሆነና ቅጠሉ እዚህ ከስረዋል። እሱን ተሸክማ መታ ያን ቅጠል የድካሟን ብዛት ነው መነገር። ሌሊት ከጅብ ጋር ተጋፍታት ሄድና ቅጠሉን መቁረጥ ሄደ አታውቅም። መቁረጥ ቆርጠ ምናምን ያን አስረ ምናምን አድርገ ከዛ መተደቆ እንደገና ቅድም እንዳልኩ እዛ ከነ ውርጩ ከነመና ያችን ሻማ እንደለበስ ተሸጣለ ማለት ነው። አለቀ። አሁን የድካሙን ብዛት ተመልከተው። ይህ ሁሉ ለምንድን ነው አትልም? ና በል ና ይቆጥበል። በዚች በዚች ቡና ይላካል ማለት ነው። በዚች ስኳር፣ በዚች ሰነፍ ቆሎ ተላከ። ከዛ ደግሞ ቲማቲምና ቃሪያ ቲማቲም ከተፈ፣ ቲማቲም ቃሪያ ከተፈና እዛች ላይ ሽንኩርት ደረግና ለባላይ ትንሽ ዘይት ጠብ ይደረግ። እኔ ፈረፎች እኔ ጉልቴ ይለቸዋል ታርኩን ያቺ ትበላል ይባላል። ልክ እንደ ስጋ ከተደረገ በኋላ ያ ሁሉ ድካም የህፃን ልጅ ሲያየው ምንድን ነው? እማዬ ለምን ብርድ ይመታታል? እማዬ ለምን እንቅልፍ አላተኛም? እማዬ ለምን ጭራሮ ይቀደዳል? እማዬ ለምንድን ነው ከማን እንደሆነች እያለ በዛ የህፃን ጭንቅላቱ ሲያይ ያ ሁሉ ለምንድን ነው? ለስሙኒ ቡና፣ ለአስር ሳንቲም ስኳር፣ ለምናምን እናሁን በልብ ውስጥ ምን ተሰንቅሯል? እናቴን የገደላት ያለ እድሜዋ እንደዚህ የጣላት በዛ ያገኘችው ብርድ ያንቱኑ ደግሞ ደን ጠባቂ የሚባል አለ፣ የእሱ ድብደባ አለ። የዛ ሁሉ ክምችት ነው እናቴን መጨረሻ ላይ ያለ እድሜዋ የገደልብኝ ብላ ስማ በና ለዛሬ ብትኖሪ ማየ እኔ እኮ አሁን ብትኖሪ ኖሮ ደመወዝተኛ ነኝ። የቡና ገዛልሽ ነው፣ ስኳር ገዛልሽ ነው፣ የቡና ቁርስ ብለን ተሳች። ምን ማለት ነው ታውቃለህ? እንቅልፍ ማጣት አይኖርብሽም ነበር። ጫካ ሄደሽ አትገረፊም ነበር። እንግዲህ አብዛኛዎቻችሁ የማታውቁት የዓለምነህ የብሔራዊ ሎተሪ ታሪክ በበረር ስንመለከተው ይህንን ይመስላል። ውድና መልካም ጊዜ እንደነበረን ተስፋ አደርጋለሁ። አሚባራ ከ30 ዓመታት በላይ በተለያዩ የኢንቨስትመንት መስኮች ያውቁናል። አሁን ደግሞ በአሚባራ ፕሮፐርቲስ ለከተማችን አዲስ አበባ ሌላ ውበት ይሆናል ተብሎ የሚታመነውን የመኖሪያ መንደር ከፍተኛ መዋለ ንዋይን በማፍሰስ ወዳጅነት ፓርክ ፊት ለፊት ወይም ሼራተን ሆቴል አጠገብ 35751 ካሬ ላይ ያረፈ ዘመናዊ የመኖሪያ መንደር እየገነባ ይገኛል። አካባቢው ላይ ያለው ውብ እይታ መንፈስን የሚያድስ ነፋሻማ ንጹህ አየር ያለው ነው። የዘመነ ኑሮን በአባባል ሳይሆን በተግባር የሚኖሩበት የሚያጣጥሙበት ለመኖሪያ ምቹ ለኢንቨስትመንት ተመራጭ ከዲዛይን ጀምሮ እስከ ኮንስትራክሽን ሂደት ከተለያዩ የዓለም ሀገራት የተውጣጡ ባለሙያዎች ተካፍለውበታል። ኮምፓውንዱ ወይም ቅጥሩ የራሱ የሄሊኮፕተር ማረፊያ ነው። በሀገራችን የመጀመሪያ የሆነው የበረዶ መንሸራተቻ አይስ ስኬቲንግ ያለው፣ በተጨማሪም ሁለት የመዋኛ ገንዳ፣ የባስኬት፣ የቴኒስ፣ የእግር ኳስ መጫወቻ፣ የልጆች መጫወቻ፣ የንግድ ማዕከል፣ ፍራንቻይዝ የሆነ የሆቴል አፓርትመንትም አለው። እነዚህን ውብ አፓርትመንቶች ከ10 በመቶ ቅድሚያ ክፍያ ጀምሮ እየሸጥን ሲሆን እስከ 15 በመቶ ድረስም ለተወሰነ ጊዜ ዲስካውንት አዘጋጅተናል። የቀሩን ቤቶች ውሱን ስለሆኑ ፈጥነው ይደውሉ። አሚባራ ፕሮፐርቲስ በልዩነት የተገነባ አዲስና ወቅታዊ ባንክ በምስረታ ላይ
የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ የመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200,000 ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ 4ኛ ፎቅ ይምጡ ወይም በስልክ ቁጥር 0904151411 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር በምስረታ ላይ።